ቤት ጋባ አራስ ቁቦት አንድ ነጠላ ዜማ በልቃ ቁጥር አንድ ሚስት የሚያገባው ልጅ እንመልከተው። እሺ አባይ ቲቪ የኢቢኤስ ስንል ደግሞ የእናንተ እብደት ተቀጠለ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ ወደ ዩቲዩብ ቤተሰቦቼ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚልና ጥሩ የሆነው ነገር ሁሉ እንዲሆንላችሁ መኝላችኋለሁ። እንደተለመደው አዝናኝ አስተማሪ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። ያው ይህንም ቪዲዮ ላይክ እያረጋችሁ ከእናንተ የሚጠበቀው ፈታ ማለት መዝናናት ብቻ ነው። ይመቻችሁላለሁ። አሽሩካ የምርጦች ምርጫ። ያው ላይክ ተደረገ ያስፈልገኛል። ጠፋ ብዬ ስመጣ ደግሞ ትንሽ ስለሚገግም ላይኳን እንደሱ አድርጉት። አመሰግናለሁ። እንቀጥላለን። ቪዲዮአችንን በመረቃት እንጀምራለን። አሜን ይያላችሁ እና አዳምጣ አጭቃው ልቀፉ ቁጥልቅ አሜን። አርከኝ አስመጭና ላኪ እንዳታርገኝ ተላላኪ አሜን። እኛን ሚነካው ለዋላ እኔን ማይነካ ወደ አሜሪካ አሜን። ወጣቴን ብርታት እንዳይነካ ማጣ አሜን። እኔን ሚነካ ሱሪ ይውጣ አሜን። ይውጣ አሜን። ምንድነው ያለችው ሆነቱ? ሱሪ ይውጣ አሜን። ይውጣ አሜን። ፍትህ ይዳለሉን ወደዋና ያስኪደው አሜን አሜን። ሂሳብ ነው ራሱ እርግማንሽ ምንድነው ፊዚክስ ምናምን አረክሽው እህታችን። ይሄ ሁሉ ነገር ከመደርሰበት እንዲያው ባይነካስ ባይነካና አይሻለም? አንዴ ደግሞ ለኢትዮጵያ ራሳችን ምናበረው ምናጠፈው መብራት ይስጠን አሜን። አሜን። አረ ይስጣችሁ ብለናል። አረረረረረው በእውነቱ የማብራት ጉዳይ እኮ ይሄኔ በጭንቅ ውስጥ ሆናችሁ እየጠፋ እየበራ ቪዲዮ የምትመለከቷላችሁ ለእናንተ ክብር አለኝ በእውነቱ አመስግኛለሁ። ተነስቼ በተለይ አርገን አስመጭና ላኪ የተባለው ቀጥታ ይመለከተኛል። በቅርቡ አስመጭና ላኪ ለሆን ስሆ ለሆነ ማለት ነው። ይመችሽ እህታችን። የቀበጡ ለታ ሞት አይገኝምና መማር ያስከብራል ብላ ዶክተር እሆናለሁ ብላ መማር ቀጠለች። እንግዲህ በአሜሪካ ዩኒቨርሲቲ ተመረቀች እህታችን። ከዛ ንግግሯን ግን በሀገርኛ በአማርኛ አደረገችላቸው ለፈረንጆቹ ማለት ነው። እንስማታ። ሃይ ማይ ኔም ኢዝ መካሊያ ትላህን አንድ አይ አም ጎና ቢ ሪሳይቲንግ ዚስ ኢን አምሃሪክ። በሐኪም ሞያዬ የሰውን ልጅ ለማገልገል ቃል እገባለሁ። የታመሙትን ጤናቸውን ለመንከባከብ እንዲሁም ህመማቸውን እና ስቃያቸውን ለማቃለል ቃል እገባለሁ። ዋው ኮንግራቹሌሽን ብለናል። እንግዲህ በአሜሪካ ዩኒቨርሲቲ ውስጥ ነው እህታችን በህክምና ዲግሪዋን ተመረቃ በዚህ ሁኔታ ንግግር ያደረገችው ማለት ነው። እነ ስም አይጠሬ አማርኛ ካልጠፋ የሚሉት እንግዲህ ምን እንደሚሆኑ አናቅም። ይህንን አይተው ለማንኛውም እህታችን ኮንግራቹሌሽን እንኳን ደስ አለሽ ብለናል። በእንደዚህ ሁኔታ አረንጓዴ ቀይ ቢጫ ቀይ አገርባን ምናምን ልብ ላይ ከሆነ አገር ያለችው የሚባለው ይሄ ነው አደለ? ተመችቶኛል። በቃ ሶ ቢዩቲፉል ብለናል። እናንተም ደግሞ ገባ አርጉላት ከስር። እሺ አባይ ቲቪ የኢቢኤስ ስንል ደግሞ የእናንተ እብደት ተቀጠለ። እሺ እንዴት ነው ነገሩ? አብረን ማበድ አለብን። ምንድን ነው እየተካሄደ ያለው? ቀጮ ምናምን ምንድን ነው እያደረጋችሁ ያላችሁት እዚህ ጋር? እኔ እንጃ እናንተስ በዚህ ከቀጠለ አባይ ቲቪ መጨረሻችሁ እንዴ? ድራማ በሉት እኮ የሚያቀርበው ነገር ይሄ ልጅ። አቤት ጋባ አራስ ቁቦት አባይ ቲቪ እየቀወጣችሁት ነው?
ቲጂ አልተቻላችሁም? አሹካ ጥበብ ምን ላይ ደረሰኝ ብላችሁ ከጠየቃችሁኝ፣ ጥበብማ አንድ ነጠላ ዜማ ባወጣ ቁጥር አንድ ሚስት ታገባለህ የሚባልበት ሁኔታ ላይ ደርሳለች። አንድ ነጠላ ዜማ በለቀቀ ቁጥር አንድ ሚስት የሚያገባውን ልጅ እንመልከተው። በነጻ ዘውውር ነው እንግዲህ ይሄ ልጅ ጃኒ የተባለችዋን ቲክቶከር አግብቶ ነበር። አሁን ደግሞ እችን ቲክቶከር እንዳገባ እየተመለከትን ነው። ያው እዚሁ ጋር እንግዲህ እየተመለከትን ነው፣ ምንም ማብራሪያ አያስፈልገውም። ቲክቶከር ጆን ዳንኤል ነው እንግዲህ ይሄ ሁላ ተአምር እየፈጸመ ያለው። አቤት ሳቂ ኩርካዬ፣ አቤት ሳቂ ኩርካዬ ቀመሱት ብሎ ነው እየቀመሰ እሱ ይህን ዘፈን የሚለቅልን። አዎ ወንድማችን እዛው አንተው ጋር ይቀመጥ፣ ይበቃናል። ጆሮአችን እኮ ታምቡር የሚባል ነገር አለው። ቀልደኞች ሶፍት ገዝታችሁ ስጧት እንግዲህ ለጃኒ፣ ምንም ማድረግ አይቻልም። ወንድ ልጅ አተመኑ ብዬ ነግሬያችሁ አትሰሙኝም። ያው እንደተለመደው አንዷን እንግዲህ ወስደን እንድረሃለን። ከኛ ከየትም አታመልጥም። እንግዲህ ያው ይህን ነገር ላስቆሙ አልቻልኩም። በዚህ መልኩ ይመጣሉ፣ የሆነች ችክ ይዘው ይሄዳሉ። አስቸጋሪ ሆኖብናል። የእኛዎቹ ደግሞ ተመልከቱ። አቤት እሺ። በሀገር ልብስ ነጭ በነጭ ለብሰው እንግዲህ ሂፕሆፕ ምናምንኛ እየተጫወቱት ነው። ምንድን ነው የሚሉት? ኮይ አቤት አቤት አቤት! እንዲህ እኮ ነው በቃ የምንቀያየረው። እነሱ የእኛን ይወስዳሉ፣ እኛ የእነሱ እንወስዳለን። ያው ዓለም አንድ ናት፣ እንቀያየራት ነው ጭዌው። አቤት አቤት! መልካም ጋብቻ ለማንኛውም ህዝብ እየተጋባ እያጋባ ነው። ይመቻቸው። ደሴ ላይ ነው። አቤት ጨዋታው የሚሉ ይመስለኛል። እንዲሁ ሰማቸው። እሺ ገምቱ፣ ይህም ቪዲዮ ማንና ማን እንደሆኑ። የማዳም ቅመምና ማዳም ናቸው እንግዲህ እዚህ ደረጃ ላይ ተደረሰ፣ አብሮ እንደዚህ ፈታ የሚባልበት። አስታውሳላችሁ ከአመታት በፊት በአረብ ሀገር የነበረው ሁኔታ፣ እህቶቻችን ከፎቅ ላይ ተወረወሩ። በእንደዚህ ሁኔታ ከማዳሟ በደረሰባት ነገር እንደዚህ ጉዳት ደረሰባት የሚለው ነገር ኖርማል ነበር አለ። አሁን ግን ታሪክ ተቀይሯል። ሰላም እንዴት ናችሁ? ዛሬ ከማሚ ጋር ሰርግ ሄደናል እና እንጀራ በወጥ እየበላን ሰማችሁ። ከማሚ ጋር ሰርግ ሄደን እንደዚህ እየተዝናናን ነው፣ እየበላን እንጀራ በወጥ ምናምን ፈታ ማለት ጀምረዋል። በሉ እንግዲህ እና አንቺማ ምን የእናት ቤት ነው የቀየርሽው እንጂ ምን ስራ እየሰራው ነው እንዳትይ ብቻ። ኧረ ይመቻችሁ። ማፊ ምሽክላ ምናምን ምናምን በሏት እስቲ። እቺ ማዳም ማዳም ወወወወ። አዎ እንደዚህ መከባበሩ በጣም ደስ ይላል በእውነቱ። ኢስ ቢዩቲፉል ብለናል። በዓለማችን ላይ ያው ይሄ የሴጣን እንቅስቃሴ የሚባለው 666 በሉ ምናምን ሴጣን ይዘ ምናምን የሚባለው ነገር አነጋጋሪ መሆኑ የታወቀ ነው። ይህንን ደግሞ ከሚያስፋፉ ሰዎች ኢንተርቴንመንት ላይ በዓለም አቀፍ ደረጃ መዝናኛው ላይ ያሉ እንደሆኑ የታወቀ ነው። ይህንም ደግሞ በተለያየ መዝናኛ ቦታዎች ላይ ያስፋፉታል። የተለያየ ኮንሰርቶች ምን ስንመለከት ምልክቶቹ የሴጣን ምልክት የምንላቸው ነገሮች ይስፋፉበታል። ነገር ግን ይህን ያስቆጫት ይመስለኛል። ሰሞኑን አንድ ፋሽን ሾው ትርኢት ሲካሄድ በፈረንሳይ ሀገር፣ ሁሌ ለምንድን ነው የሰይጣኒዝም እንቅስቃሴ ብቻ የሚታየው ብላ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለበትን ሙሉ ለብሳ ወጥታለች። ይህንን ለማሳየት እንግዲህ ደግሞ ስትሞክር አይቻልም የሚል የመከልከል ነገር አሳይተዋል። ማሴል ታቬራስ ትባላለች። ቺ ሞዴሊስት በዶሚኒካን ዜግነት ያላት ነች። በዚህ በምትመለከቱት መልኩ አሰርታ ነው የገባችው። ለምን አይቻልም እያሉ ደግሞ ጥበቃዎች እዛ ሲሰሩ የነበሩ ሲከላከሏት ነው የምንመለከተው። እንዳይታይም
ሲከላከሉ ነበር። ሷ ገን ያው አላማይና ሳክቻለው በዚህ መልኩም እንግዲህ አምነቴን ገልጫለው ያለች ይመስለኛል። ባለም ዙሪያም መነጋገሪያ ያደረጉት ክርስቲያኖች ይህን ጉዳይ ምክንያቱም ከዚህ በፊት በተለያየ መልከት ሰይጣናዊ ነገር ቢደረግ ምንም የማይባለው አሁን ደግሞ ይሄንን አድርጋ ስለወጣች እንዴት ተቃወማላችሁ የሚል ድምጽ ያሰሙ ይገኛሉ። ያው ሃይማኖታዊ ጉዳዮች እንደዚህ አይነት ቦታ ለማስተናገድ አንፈቅድም የሚሉ ይመስላል። ነገር ግን ዞሮ ዞሮ በሌላ በኩል ደግሞ ሰይጣናዊ ምልክቶች ቀያይ የለበሱ ምን ያረጉ ይሄ ጭራጭራ ነገር የሚያሳዩትን የሚከለከልበት ጊዜ የለም። ሴልታ ቬራስ ያደረገችው ነገር ያደነቋት በርካቶች አሉ። እንግዲህ በአለም ላይ ስንመለከት በመዝናኛው ኢንዱስትሪ ስም እንደዚህ ሰይጣኒዝም መስፋፋት በቃ ራስን ለሰይጣን አሳልፎ መስጠትና ራስን ማስገዛት ለሰይጣን ማስገዛት የሚለው 66 ምናምን ምልክቶቹ ምኑ ምናምን የሚስፋፉት በዘፈኖች በተለያየ መንገድ ነው። ለማንኛውም አለም ላይ ከሰሞኑ መነጋገሪያ ከነበሩ ጉዳዮች ነው። እናንተስ እንዴት አያችሁት? እንዴት ነው ጥንቃቄ የምታረጉት? ምክንያቱም ምልክቶቹ ምኑ ምኑም ሳይታወቅ ቤታችን ድረስ ነው እንግዲህ በመዝናኛ መልክ እየመጣ ያለው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሰውረን ከዚህ ክፉ ስራና ክፉ ሐሳብ ማለት ነው። ቴክኖሎጂ ላይ እንዴት ናችሁ? ቻትጂፒቲ ስለሚባል ነገር ሰምታችሁ ታውቃላችሁ? የአርቲፊሻል ኢንተለጀንስ በጣም የተራቀቀ ዘመን ላይ ደርሷል እየተባለ የሚነገርለት እንዲያው ከሰሞኑ ቻትጂፒቲ 4.0 ተብሎ የተለቀቀው ደግሞ በአርቲፊሻል ኢንተለጀንስ የሚባለው ነገር በአለም ላይ ምን ያክል እየተራቀቀ እንደሄደ ማሳያ ሆኗል። አሁን የተለቀቀው ቻትጂፒቲ 4 የድምፅና የምስሎችንም መረጃዎች በፍጥነት ለማግኘት ለትምህርትም ለተለያየ መንገድ የሚጠቅም እንደሆነ የተነገረ ነው። እኔም የተጠቀምኩበት በጣም ገራሚ ሆኖ አግኝቼዋለሁ። መረጃዎችን በቀላሉ ለመሰብሰብ ለማግኘት የሚረዳ ይሄ ቻትጂፒቲ የተባለው እስካሁን በተለያዩ እንትኖች ሲለቀቅ ነበር። አሁን ግን የድምፅና የምስል ሆኖ መውጣቱ በጣም ብዙ ነገሮች አካቷል። በተለያየ ፕሮግራም ያላችሁ እንደዚሁም በሰመር ላይ ለመዝናናት እየወጣችሁ ያላችሁ የፎቶ ስታይል ትፈልጋላችሁ ወይም ቪዲዮ ተመልከቱ። እንዴ መንገደኛ እኮ አንዱ ዝም ብሎ ለሚያያቸው ሰው እኮ ይሄ ሙዚየም ሳይሆን የእብዶች ማገገሚያ ሴንተር ይመስላል። እንዴ ይገላበጣሉ፣ ይከረበታሉ፣ ውሃውን ይጠጣሉ። እንዴ እነዚህ ሰዎች በዚሁ ከቀጠሉ አዎ ተመልከታትችን። እሺ ከንፋሟ ክንፎ የሚባለው ስታይል አዎ ወናት ሲመችሽ ትላለ። ኦኬ ኦኬ ይሄ በእውነት ይሄ ቪዲዮ መከፈል አለበት። ስንት ስታይል እና ስታይል አቤት ክንፍ አበራነች። እቺ ደግሞ ዋው እዛ ጋ ሞዴሊስት በጣም በጣም ይሄን ስታይል የያዛችሁ ልጆች እያስከፈላችሁ እንዴ! ይሄ እኮ የዓለም የሚኮርጀው ነገር ነው። ባይ ዘ ዌይ ፈታ በሉ በስታይላችሁ ደግሞ እያስከፈላችሁ ማለት ነው። በተለይ አንቺ እንዲህ ክንፍ ያወጣሽው ትመችኛለሽ። የሰፈር ልጅ ከሀገር ከወጣች በኋላ ያው 3 ዓመት ምናምን ከቆየች በኋላ በአማርኛ ስጀነጅናት በእንግሊዝኛ ስትመልስል ይሄን መልስ ስጣት። የነበር ሲያወሩ በእንግሊዝኛ ይመስላል ያልነበር ርሰያው ብሬጋ በእንግሊዘኛ አልችልበትም ትላለ ማለት ነው። አዎ ይሄ ዲያስፖራ እና የሀገር ውስጥ ፍቅር በጣም ውስብስብ ነው። ለማንኛውም ቻለው ገፋ ገፋ አርገ እንዳታቆመ ዲያስፖራ ከያስክ አባቴ አጣድፈው። ድሬ ድሬዎች ተመቹኝ አላችሁ። አቦ ድሬ ሀረር ምና እዛ መስመር ጭዌ ጫወታ ፍቅር ብቻ ነው የሚፈልጉት። ብዙ ጊዜ እኔም ሳያቸው እንደዛ ናቸው። የመቻችሁ አቦ ማዝነቡላ ጀምረዋል። አዝነበው እያለች ነው። አዝነበለኛ እንግዲህ ትመቹኛላችሁ። እኔ ዩኒቨርሲቲ ውስጥም የትም ቦታ ሳገኛችሁ፣ ስራ ቦታ፣ የተለያየ ቦታ ላይ በቃ ፍቅርና ጨዋታ ነው የሚወዱት አባቴ። የመቻችሁ ድሬ ሀረር ብለናል። ማታ ስትተኝ ምንድን ነው የምትለብሺው? ከስር መልበስ አሉ ሸርት ነው ማድረግ ማታ ማታ The mastermind behind every girl ሲባላል። አለቃችን አክብረናል፣ ሰላም ብለናል። የመች ኧረ ፍቱት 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 ግን ይሄ ልጅ ምንድን ነው? ኧረ አግባር ሄኒ
አራይ ልጅ እንዴት ነው የሆነ ነገር ፊት ቆመ እኮ እኛ ራሱ እንዴት እናግባ አልቻልንም እሱ ከፊት ይያለ እንዴት እናግባ ሰልጣኝ ሳያገባ ደሞ ተጫዋች ሊያገባ አይችልም ሶ ብሮ አግባ ዴቲ ቤተሰቦቼ ለዛሬ አቀረብኩላችሁ እኔ መስል ነበር ዘራፈታ እንዳላችሁ የሆነ ቁም ነገርም እንዳገኛችሁበት ተስፋ አደርጋለሁ በቀጣይ አዝናኝ አስተማሪ ፕሮግራሞች ከምንገናኝ ድረስ ለዛሬው ስለተላችሁኝ ከልብ አመሰግናለሁ አሽሩካ የምርጦች ምርጫ ነበርኩኝ የቀጣይ ሰው ይበለን አመሰግናለሁ